እንደ ህብረ ብሔራዊነቷ የበርካታ እምነቶች ባለቤት በሆነችው ኢትዮጵያ በመንግስትና በሃይማኖት መካከል ያለውን ልዩነት ለማስቀመጥ ዓላማው ያደረገ ድንጋጌ በኢፌዴሪ ህገ መንግስት አንቀጽ 11 በግልጽ ሰፍሮ እናገኛለን። ይሁን እንጂ አንዳንድ የፖለቲካ ኃይሎች ከዚህ ድንጋጌ ባፈነገጠ መልኩ በፖለቲካው ሜዳ ያጡትን የህዝብ ድምፅ በሃይማኖት ሽፋን ለማሳካት ሲሞክሩ ይስተዋላል። ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉት የሃይማኖት አባቶች እንደሚናገሩትም ተግባሩ በህገ መንግስቱ የተቀመጠውን ድንጋጌ ጣሰና የልዩነትን ቀይ መስመር ያለፈ ነው ይላሉ። አንድ ሃይማኖት አለኝ የሚል ሰው የፖለቲካውን ጨዋታ መጫወት ያለበት በዛው በፖለቲካ መድረክ እንጂ ወደ ሃይማኖት አምጥቶ ኢትዮጵያውያን ሃይማኖተኛ እንደሆኑ አውቆ ትስብልታቸውን አውቆ በዚህ ብገባበት ይሄን ያህል ሰው አገኛለሁ ይሄን እንዲህ አረጋለሁ ብሎ መምጣት ተገቢ አይደለም። ዛሬ በየትኛውም ቦታ ላይ የሚታየው የአክራሪነት መንፈስ የፖለቲከኞች ውጤት ነው። ህገ መንግስታችን ፖለቲካ በእምነት አይገባም፣ እምነት ደግሞ በፖለቲካ አይገባም ብሎ በግልጽ አስቀምጧል። በዚህ መሰረት የፖለቲካ አካሎችም ከሃይማኖት ጋር ማላተምና ወደዛ መግባት የለባቸውም። እነዚህ የፖለቲካ ኃይሎች ሃይማኖታዊና ህዝባዊ በዓላትን በማወክና በዜጎች መካከልም መጠራጠርን ለመፍጠር በብርቱ እየሰሩ መሆኑን የሚናገሩት የሃይማኖት አባቶቹ ድብቅ የፖለቲካ አጀንዳቸውን በሃይማኖት ካባ ለማስፈጸም ከሚያደርጉት እንቅስቃሴ እንዲቆጠቡ ማሳስበዋል። ፖለቲካቸውን በፖለቲካ ሜዳ መጫወት ዛሬ በቤተ እምነት ውስጥ ሁሉ የምናየውን የአሸባሪነት መንፈስ የአክራሪነት መንፈስ የምናየው ምንጩ ከየት ነው? ፖለቲከኞች ቤተ ክርስቲያን ውስጥ ወይም ደግሞ መስጊድ ውስጥ ተሳክዘው ገብተው ነው፣ ወደ ቤተ እምነት ውስጥ ገብተው ነው። ስለዚህ ከሃይማኖት ከአባ ሰው ውጡ፣ መድረኩም አይደለም አላማውም አይደለም። የፖለቲካ ኃይሎች ወደ እምነትና ወደ በእምነት ሴንሲቲቭ በሆነ መልኩ ወደ እምነት መገብተው ፖለቲካቸው ለማራመድ መሞከር ይሄ ትክክል አይደለም። እነሱ ከዚህ መቆጠብ አለባቸው። ፖለቲካቸው በዛ በፖለቲካው ህገ መንግስቱም ያስቀመጠ የምርጫ እንትንም ያስቀመጠ ነገሮች ይኖራሉ። በዛ በራሳቸው መንገድ መሄድ አለባቸው እንጂ ወደ ሃይማኖት ገብቶ ፖለቲካቸውን ለማራመድ መሞከር ይሄ ስህተት ነው። በዚህ መልኩ መሄዱ ትክክል አይደለም። እንደ ኢትዮጵያ ብዝሃነት ባለበት ሀገር ውስጥ የተለያዩ እምነት መኖራቸው አያስገርምም ያሉት የሃይማኖት አባቶቹ፣ ነገር ግን ከአብሮነትና ከመቻቻል ባለፈ የኔ ብቻ በሚል ሀሳብ የአክራሪነትና የጽንፈኝነት ተግባርን ማራመድ እንደማይቻልም ጠቁመዋል። አክራሪነት፣ ጽንፈኝነት፣ ራስ ወዳድነት፣ የኔ ነው ትክክል ብሎ መነሳት፣ የራሱን ሀሳብ በአንዱ ላይ በግድ ለመጫን መሞከር፣ ይሄ ምንድን ነው? በሃይማኖት ውስጥ ሽፋን አድርገው የገቡ ፖለቲከኞች የዘሩት ዘር ነው። ይሄን ዘር ደግሞ መንቀል አለብን። ይሄን ዘር ደግሞ ከሃይማኖት ውስጥ ማውጣት አለብን። ሁሉም የራሱን እምነት አክብሮ የሌላውን እምነት ሳይነካ አክብሮ፣ አብሮነት ማለት ይሄ ነው። መከባበር ማለት ይሄ ነው። አንተ የራስህን እምነትን አብልተህ ለማጉላት ስትፈልግ ሌላው እምነት አማኝ ምን ይላል የሚለውን ነገር ማሰብ አለብን። የሃይማኖት አባቶች ዜጎች ያላቸውን እምነት በመቻቻል ይዘው ለሀገር አንድነት በጋራ እንዲቆሙ በማስተማር ረገድ ሚናቸውን ሊወጡ እንደሚገባም ጠቁመዋል። አክራሪነትን መንፈስ ማስተማር የለብንም። የሚለያይ ነገር፣ የሚከፋፍል ነገር፣ የኔ ነው የበላይ የሚል ነገር ማስተማር የለብንም። ለልጆቻችን ፍቅርን ነው ማስተማር ያለብን። ወንጌል ያው ፍቅር አይደለም? ወንጌል ፍቅር እስከሆነ ድረስ ከሁሉ ጋር በሰላም እንዲኖሩ እኬሌ ጠላት ነው ብለን እናስተምር አያስፈልግም። እኬሌ እንደዚህ ነው ብለን እናስተምር አያስፈልግም። አንድነት፣ ወደ አንድነት ቢያንስ እኛ ጋር ያየነውን ፈተና ልጆቻችን እንዳያዩ ማድረግ አለብን። ሌላ ጫፍ ረግጦ መውጣት፣ ሌላውን ሃይማኖት መንካት ወይም በፖለቲካ ውስጥ መግባት ይሄ ተፈላጊ ስላልሆነ የሃይማኖት አባቶች ህዝቡንም አማኞችን መጠበቅ ይኖርባቸዋል፣ ማስተማርም ይኖርባቸዋል። ምእመናንም በሃይማኖት ሽፋን በእምነት ተቋማት ውስጥ የፖለቲካ አጀንዳቸውን ለማስፈጸም የሚፈልጉ ኃይሎችን በቃ ሊሏቸው እንደሚገባም የሃይማኖት አባቶቹ ተናግረዋል። ሃይማኖት አባት መጥቶ ስለ ፖለቲካ ሲሰብከው ዞር በለ፣ አንተ ድርሻ ሃይማኖት አባትነት እንጂ ፖለቲካ አይደለም ብሎ ምእመኑ መገሰጽም አለመቀበልም አለበት። አልቀበልህም ሌለው ይገባል። ፖለቲከኛውም መጥቶ ደግሞ አይ በሃይማኖት ካባ ውስጥ ሆኜ ሰብካለሁ ስለ ዞር በል የፖለቲካ መድረክ በፖለቲካ መንገድ ንገረኝ፣ የሃይማኖቴን በሃይማኖቴ ንገረኝ ብሎ ምእመኑም ሊያርም ይገባል። ግልጽ ነው። ሃይማኖት የግል ነው፣ አገር የጋራ ነው። እምነታቸውን በፖለቲካ ውስጥ ማራመድ፣ ፖለቲካዎች ነቾችም ደግሞ በእምነት ውስጥ ገብተው ማራመድ ይሄ አግባብ አይደለም ብዬ ነው ማየው።
የእምነት ተቋማት በሕገ መንግስቱ ከተቀመጠው የልዩነት አጥር ባሻገር የሀገር ሰላምና ልማት በሚያመጡ የጋራ ጉዳዮች ላይ ከሁሉም አካላት ጋር ያላቸውን ትብብር አጠናክሮ እንደሚቀጥሉም ተጠቁሟል።